ሰላም እንዴት ቆያችሁን? ውዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአማራ ክልል ለግርሜሽ ጥላ ግድያ በምስራቅ አማራ ፋኖ ይመራል ያለውን ቡድን ተጠያቂ አድርጓል። የአማራ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ ባለፈው ሳምንት ለተገደሉት የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርሜሽ ጥላ ግድያ ተጠያቂው በምስራቅ አማራ ፋኖ የሚመራው ቡድን ነው ሲል የገለጸው ዛሬ ማክሰኞ ባወጣው መግለጫ ነው። የብልጽግና ፓርቲ ስራ አስፈጻሚ አባሉና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርሜሽ ጥላ ባልታወቁ ግለሰቦች ግድያ እንደተፈጸመባቸው የተገለጸው ባለፈው ሳምንት ሐሙስ ሚያዝያ 19/2015 ነበር። በወቅቱ ግድያውን ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ ለግድያው ሀሳብን በሀሳብ ማሸነፍ ያቃታቸው ያሏቸውን ነገር ግን በስም ያልጠቀሷቸውን አካላት ተጠያቂ አድርገው ነበር። አክለውም ልዩነትን በሰለጠነ መንገድ መፍታት ባህል በሆነበት ክፍለ ዘመን በሀሳብ የተለየንን ሁሉ በጠመንጃ ለማሳመን መነሳት የጽንፈኝነት የመጨረሻ ጥግ ነው ብለዋል። የአማራ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ በዛሬው መግለጫው ከህግ የራቁ የታጠቁ ኃይሎችን ወደ ሰላማዊ ህይወት ለመመለስ እየሰራ መሆኑን በመግለጽ የክልሉ መንግስት ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር አብሮ በመስራት ከህግ ርቀው ነበሩ ያላቸውን የቅማንት ታጣቂዎችን በሰላማዊ መንገድ ወደ ቀበሌያቸው እንዲገቡ ማድረጉንም ገልጿል። በዚህም ከጎንደር መተማ መስመር ሰላማዊ እንቅስቃሴ መፍጠር ተችሏል ያለው ቢሮ በሰሜን ወሎ ዞን የሚንቀሳቀሱ የምስራቅ አማራ ፋኖ በአገር መከላከያ ሰራዊት ላይ ጥቃት ቢያደርሱም አጸፋዊ ምላሽ ከመስጠት ይልቅ በአገሩ ባህል መሰረት በዘወልድ ሽማግሌዎች መንግስት ይቅር ብሎ ለሰላም እጁን በዘረጋበት ወቅት በዚህ ኃይል የሚመራው ቡድን አመራራችንን በመግደል አሁንም ህዝቡን እያሸበረ ይገኛል ሲል አመልክተዋል። ቢሮ በመግለጫው ይህ ቡድን መከላከያ ሰራዊታችንን ከህግ ለመነጠል እየሰራ የሚገኝ በመሆኑ አጥፊዎች ለህግ እስኪቀርቡ የተጀመረ የህግ ማስከበር ስርዓት ጠናክሮ የሚቀጥል በመሆኑ መላው የጸጥታ መዋቅርና ህዝቡ ለህግ ተጠያቂነት መከበር ዘብ እንድትቆሙ በማለት ጥሪ አቅርበዋል። የአማራ ክልል ሰላምና ጸጥታ ቢሮ በቡድን ታጥቆ መንቀሳቀስ በግድያና በዘረፋ የህዝብን ሰላም የሚነሱ ላላቸው ኃይሎች በሰላማዊ መንገድ ለመንግስት እጃችሁን ከመስጠት ውጭ አማራጭ የሌለ መሆኑን አውቃችሁ እድሉን እንድትጠቀሙበት ሲል ጥሪ አስተላልፈዋል። ወደ ተከታዩ መረጃ እንለፍ። ከአላማጣ አዲስ አበባ ሲጓዝ በነበረ አውቶቡስ ላይ በደረሰ ጥቃት የሁለት ሰዎች ህይወት ሲያልፍ 30 ሰዎች ቆስለዋል። ሐሙስ ሚያዝያ 19 ከአላማጣ አዲስ አበባ 45 መንገደኞችን አሳፍሮ የነበረው የኛ ባስ በኦሮሚያ ክልል ምስራቅ ሸዋ ዞን በታጣቂዎች በተሰነዘረበት ጥቃት የሰዎች ህይወት አልፏል። አላይን መንገደኞችን ጠቅሶ እንደዘገበው በመታራና በወለንጭት ከተሞች መሀል ባለ ስፍራ ሸኔ የተሰኘው ታጣቂ ባደረሰው ጥቃት የአውቶቡስ ሾፌርና ረዳት ተገድለዋል። የዜና ተቋሙ አናገርኩት ያለው እዝራ የተባለ በህይወት የተረፈ መንገደኛ የውትድርና መለያና ሲቪል የለበሱ ታጣቂዎች መኪናው እየተጓዘ ያለ የተኩስ እሩምታ መክፈታቸውን ገልጿል የተባለው ሹፌርና ረዳቱ ወዲያው ህይወታቸው እንዳለፈ የተናገረው ይኸው መንገደኛ አብዛኛው መንገደኛ በተለይ ደግሞ ሴቶች መቁሰላቸውን ገልጿል። የጥቃቱን ቅጽበት ሲገልጽ መኪናው እየሄደ ታጣቂዎች ተኩስ ከፈቱ፣ መኪናው አለመገልበጡ እግዚአብሔር ትረፉ ሲለን ነው ብለዋል። ሹፌርና ረዳቱ በእርግጠኝነት እንደሞቱ አይቻለው፣ ጭንቅላታቸውን ተመተው ወድቀው ሞተዋል ያልናቸው ሁለት ሰዎችም ነበሩ። ሌሎች እግራቸውና እጃቸውን የቆሰሉ ናቸው። አብዛኞቹም የቆሰሉት ሴቶች ነበሩ ብለዋል። ሾፌሩና ረዳቱ መገደላቸውን ላይል አይን ያረጋገጡ የኛ ባስ በጥቃቱ 30 የሚሆኑ መንገደኞች ቆስለዋል ብለዋል። የባሱ ስምሪት ክፍል ኃላፊ ሐሙስ ዕለት 11 ሰዓት አካባቢ በመታራና በወለንጭቲ ከተሞች መሀል ኦነግ ሸኔ በተባሉ ታጣቂዎች ተኩስ መከፈቱን ተናግረዋልም የተባለው ከመንገደኞቹ ውስጥ ወደ አዲስ አበባ እየተመለሱ የነበሩ ሲቪል የለበሱ የመከላከያ ሰራዊት አባላትም ይገኙበታል ብለዋል እኙ ኃላፊ። ከ30 በላይ ጥይት በአውቶቡስና በመንገደኞች ላይ መተኮሱን የገለጹት ኃላፊው ጥቃት አድራሾቹ ወዲያውኑ ተሰውረዋል ብለዋል። ወደ ሶስተኛው መረጃ እንለፍ። በአዲስ አበባ ከግንቦት ወር ጀምሮ ያለ ዲጂታል መታወቂያ ሞተር ብስክሌት ማሽከርከር እንደማይቻል ተገልጿል። በአዲስ አበባ ከተማ ከግንቦት 1 2015 ጀምሮ ያለ ዲጂታል መታወቂያ ሞተር ብስክሌት ማሽከርከር እንደማይቻል የከተማው ትራፊክ ማኔጅመንት ኤጀንሲ አስታውቋል። ኤጀንሲው የሞተር ብስክሌት መንቀሳቀሻ ፈቃድን በዲጂታል መታወቂያ መተግበሪያ ስራ ላይ ሊያውል በሂደት ላይ መሆኑን ማሳወቁ
ማስታወቁ ይታወሳል። በዚህም በመዲናው የሚንቀሳቀሱ የሞተር ብስክሌት ባለቤቶችና አሽከርካሪዎች የሚንቀሳቀሻ ፈቃዳቸውን ጂፒኤስ ባስገጠሙበት ተቋም የዲጂታል መታወቂያውን እስከሚያዝያ 30 እንዲወስዱ ኤጀንሲው ጠይቋል። ከግንቦት 1 ጀምሮ በሞተር ብስክሌቶች ላይ በሚደረገው ጥብቅ ቁጥጥር ያለ ዲጂታል መታወቂያ በሚንቀሳቀሱ ላይ እርምጃ እንደሚወሰድም ኤጀንሲው አሳስቧል። በመጨረሻም ወደ ጎረቤት ኤርትራና አምራ ፕሬዚዳንት ኢሳያስ ሀገራቸው ሱዳናውያንን ለመቀበል በሯ ክፍት ነው ብለዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ግጭት በመሸሽ መጠለያ ለሚፈልጉ ሱዳናውያን ሀገራቸው በር ክፍት መሆኑን ተናግረዋል። ፕሬዚዳንት ኢሳያስ ይህን ያሉት ከሁለት ሳምንት በላይ በሆነው የሱዳን ቀውስ ምክንያት ከፍተኛ ቁጥር ያላቸው የሀገሪቱ ዜጎች ወደ ጎረቤት ሀገራት እየተሰደዱ ባሉበት ጊዜ ነው። ፕሬዚዳንቱ ለሀገራቸው ቴሌቪዥን በሰጡት ቃለ ምልልስ አሳዛኝና አስከፊ ያሉት የሱዳን ግጭት በፍጥነት መቆም እንዳለበት አሳስበዋል። ለዚህም የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በእንግሊዝኛ ምህጻሩ ኢጋድ በሱዳን ለተፈጠረው ችግር ቅድሚያ ሰጥቶ ሊፈታ እንደሚገባም አስገንዝበዋል። ከሁለት አስርት ዓመታት በላይ ከቀጠናዊ ድርጅቱ ኢጋድ ራሷን አግላ የቆየችው ኤርትራ ከወራት በፊት ወደ አካባቢዋ ስብስቡ ለመመለስ ፍላጎት እንዳላት ማሳወቋ ይታወቃል። ኤርትራ የብስ ድንበር የምትጋራት ጎረቤቷ ሱዳን ጋር የቀረበ ግንኙነት ያላት ሲሆን በርካታ ዜጎችም ሱዳን ውስጥ ይኖራሉ። የሱዳን ጉዳይ በአሁኑ ወቅት በዓለም አቀፍ ደረጃ አሳሳቢ ነው ያሉት ፕሬዚዳንት ኢሳያስ በርካታ ሀገራት በተናጠል ችግሩን ለመፍታት ፍላጎት ቢያሳዩም የሱዳንን ችግር ለመፍታት እና የሱዳናውያንን ፍላጎት መሰረት ያደረገ መንግስት እንዲመጣ ማገዝ የሚኖርበት ግን ኢጋድ ነው ብለዋል። ፕሬዚዳንት ኢሳያስ የሱዳንን ግጭት በወሱበት በዚህ ቃለ ምልልስ በሱዳን የመከላከያና የደህንነት ተቋማት አንድነት ላይ ጥያቄና ብዥታ ሊነሳ አይገባም ሲሉም ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።